በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን ቆሞስ አባ ገብረ ማርያም ገብረ ኢየሱስ ይባላል የመጣሁት ኳልድባ ገዳም ነው ከዚህም ጸበል ደግሞ 6 አመት ሆኖኛል ነገር ግን በዚህ በማጠምቅበት ጊዜ ላብነት ይላል አንደዚህ ቡራዩ የሚባል ቦታ ላይ ሁለት አይናቸው ሴት ናቸው ወለተ ትንሳኤ የሚባሉ ናቸው እና እሳቸው ሁለት አይናቸው ተደፍኖ እዚያን ሰዓት መጣው እንደዚህ ሆንሁኝ አይኔ እንደዚህ ሆንሁኝ ሲሉ ምን ጊዜ ነው የጀመረው ስላቸው አንድ ሁለት ወር ይሆነኛል ስለዚህ በራእይቼ ነው የመጣሁኝ አሉና ገብተው ተጠመቁ በመስቀሉም በምን እያሸናቸው እየጠመቅናቸው እዚያን ሰዓት በሶስተኛ ቀናቸው አይናቸው በርቷል እዚያው ቡራዩ ለኮ ሚካኤል ጥግ አባ ኃይለ ማርያም ይባሉ ሰውዬ አካላታቸው ሁሉ ተኮርኩዶ መራመድ አቅቷቸው በመኪና ያመጡና እዚህ ተሸክመው እስከ ጸበሉ ድረስ እያወረዷቸው እዚያን ሰዓት ያው አራት ቀን እንደተጠመቁ እግራቸው ተፈቶ በዚህ እየተሸከሙ ነበር የሚወርዷቸው የነበረ በአራተኛው ቀን ተፈጉሰው ሄደዋል እና ይሄ ጸበል ከመቶ ዓመት በላይ ያስቆጠረ ነው ታዲያ ጸበሉ ፈዋሽ ነው ጸበሉ ነፍሰ ድህን ነው ባለማይ ስም ይገነት መንግስቱ ክርስትና ስም ሁለት አርጋ ይባላል ወደዚህ አካባቢ ከመጣውበት ጊዜ ጀምሮ እየመጣው ተጠመቃለሁ ግን አንድ ጊዜ ከ8 አመት በፊት ይሆናል ሆዴን በጣም ያመኝ ነበር ሆዴ ልክ እንደ አፍንጫ ድረስ ይደርሳል ሆዴ አብጦ ማለት ነው እና ሆዴ ውስጥ የሚገለበጥ ነገር አለ በጣም ያመኝ ነበር አንድ ቀን ጥቅምት ወር ላይ ነው የነበርኩበት ቤት ላይ ፀሐይ ቦታ ላይ ቁጭ ብዬ ጸበሉን ይዤ ጸበሉን ወደ ፀሐይ ወደ ምስራቅ ፊቴና ዙሪ በመጠጣ ሰዓት ሆዴ ውስጥ የሚንደፋደፍ ነገር ነበር ተንደፋደፈ ተሯሯጠ ወደ ጀርባዬም ወደ ምንም ተሯሯጠና ልክ ወደ መጸዳጃ እንደሄድ አጣደፈኝ ባጣደፈኝ ሰዓት ተነስቼ ሄድኩኝ ሲሄድ እጅግ በጣም የሚያስፈራና እንደዚህ በጄ በስፋት ይሆናል ጫፍ ጫፍ እንደዚህ ጭራጭራጭራ ያለው ነገር ከሆዴ ተፈትልኮ ወጣ ቀጥሎም እንደዛ ወጣ ይወጣ በኋላ አላቋርጥ ሲለኝ እኔ በጣም ፈርቼ ሰማል ነበር ከዛ እንደምንም ብዬ ከዛ ነገር ላይ እንተናልኩና ደንግጬ ተመልሼ ሄድኩና ወደ ጸበሉ ያስቀመጥኩትን ጸበል ደግሜ ጠጣሁ ድጋሚ አሁንም ተንደፋድፎ ከሆዴ ውስጥ እንደዛ አይነት ነገር ወጣ በዚህን ሰዓት ይሄን ነገር ማየት አለብኝ ብዬ ሳየው እጅግ በጣም የሚያስፈራ እንዲህ ክብ ነገር ሆኖ በጣም የሚያስፈራ ነገር ነው እሱ ነገር ጻድቆ አውጥተውልኛልና አባቴ ክብር ይግባቸው እኔን እንደማሩ ኢትዮጵያን ህዝብ ሁሉ እንዲመሩልኝ እለምናለሁ አሳዬ ደያሱ ነው መባላው የክርስትና ወለ ሚካኤል እና አሁን አክም ቤት እጂ የቱቦ እጢ ሽንት ወጥሮኝ በማታ እስከ 6 እነሳለሁ 6 ጊዜ ማለት እስከ 7 ጊዜ እነሳለሁ መከራ ያሳያኛ ቀንም ቶሎ ቶሎ እሻናለሁ እንግዲህ እሄ ሽንት አቅቶኝ መውጋት ምን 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 ጀመረኝ አሁን ሐክም የግል ሐክም ቤት እጂ 5600 ከፍዬ ምንም ይሄን አህል አዎ መፍትሄ አለ አሁን ያቦዬ መጣሁና ቀደም መዳነት ስሰጡኝ መጣሁና ያቦዬን ስወስድ ተሻለልኝ ፓወሰልኝ እንደው ከፈተልኝ መዳነቴ ናቸው ፓዋሽ ናቸው ለህዝብ አዳም ይሄው ቀን ሙሉ ማታውን ያወረዱ መዳነታቸውን መዳነት እየሰጡን በሱ እየተፓወስን አለን መስክሬ ያለው ከዚህ ቀደም መስክሬ ያለው መጥቼ ይመስገነው ስሜ ዘማሪ ዲያቆን ደረጀ ይትባረክ ባላለው በብዙ ምህረት በብዙ ቸርነት ቤቱ እንድንኖር እንድናገለግል ይፈቀደልን አምላካችን ስሙ የተመሰገነ ይሁን የተደረገልንን ያየነውንና የሰማነውን እንናገራለን እንዲል መጽሐፍ እኔም የተደረገልኝን ነገር እናገራለሁ እኔ ለብዙ ዘመናት ማየት አልችልም ነበር በዳሰሳ ትምርት በብሬል ነበር ስማሬ ነበርው ከልጅነት ጀምሮ
ማየት አልችልም ነበር ማምላክ ወላዲተ አምላክ ሷ ረርታኝ በቅድስት ኪዳነ ምህረት ጸበል ጥር 16 ዓመተ ምህረት ዳንኩኝ በዚህ ተአምር ለብዙ ዘመናት እየመሰከርኩኝ ዝማሬም በዝማሬ ካሴቴም ብታቁ እንዲሁም ደግሞ በተለያዩ ሚዲያዎች ተዘግቧል ማምላክ ወላዲተ አምላክ ጥር 16 በእለተ ኪዳነ ምህረት አድናኛለች በዚህ ቦታ ደግሞ አሁን ምን ገኘው ይሄም ታዩት ቦታ በዚህ ጸበል እግዚአብሔር አምላክ ወዶና ፈቅዶ የለመንኩት ነገር ነበር አንዳንድ ፈተናዎች ነበሩ እነዛን ፈተናዎች ሁሉ ተጠምቄ በዚህ ቦታ ላይ ድኛለሁ በርካታ ድውያን የተፈወሱበት በጣም በሚገርም ሁኔታ አትድኑም የተባሉ ባለፈው ሲመሰክሩ ያየናቸው ነበሩ በካንሰር በሽታ ሲሰቃዩ የነበሩ በርካታ ሰዎች እዚህ ቦታ ላይ መጣው እየጸለዩ ያደረጉ እንዲሁም ደግሞ ጸበሉን እየተጠመቁ በመስቀሉ እየተዳሰሱ በዚህ ቦታ ላይ መጣው ብዙ ተአምራት የተደረገላቸው ሰዎች አሉ። እንደምታዩት አሁንም የሚጠመቁ ሰዎች አሉ። ሰልፍም ቢዘው ያሉ ሰዎች አሉ። ከኋላችንም ያሉ ከፊትም ያሉ። ይሄ ቦታ በጣም የሚገርመው ለምኖ የሚያጣበት ሰው አይደለም። እዚህ ቦታ ላይ መጥቶ ጸበሉን ተጠምቆ እንግዲህ እግዚአብሔር አምላክ በጸበሉ ታሪክን ይሰራል። ለብዙ ዘመናት የሚገርማችሁ እኔ ስለ ጸበል ስናገር ለብዙ ዘመናት አለማየት ነበር ስል ህክምና ሳልሞክር ቀርቼ አይደለም በህክምና ወደ ውጭ ሀገርም ሄዶ ሞክሬ ነበር አልተቻለም ጸበል ላይ መጥቶ ተማጽኖ ጸበል ላይ መጥቶ ተጠምቆ የሚያፈር የለም ከኛ የሚጠበቀው እምነት ነው በዚህ ቦታ ላይ እየመጣችሁ በእውነት መስክርነቱን አዳኝነቱን ኑና አዩ ነው በቃ ምን እላችሁ ኑና አዩ እግዚአብሔር አምላክ ታምር ይሰራል በጸበል የሚደረገው ብዙ ተአምራት አለ እንዲሁም ደግሞ ሆስፒታል ላይ የማይቻል በአለም የማይቻል በርካታ ፈተና አለብን እግዚአብሔር አይሰማንም ያላችሁ ሰዎች ግዴላችሁም ኑ እግዚአብሔር ይሰማል እግዚአብሔር በጎውን ነገር ያደርጋል ብቻ ከኛ በእምነት ታጥቀን ወደዚህ ቤተክርስቲያን እንድንመጣ ጥሬን አደርጋለሁኝ እኔን የሰማች አምላክ እኔን የሰሙ ጻድቁ እናንተንም ይስማችሁ ወሰባት ለእግዚአብሔር ስመኝ ሻይሉ ባላለ እዚው አካባቢ ነኝ ግን ጸበሉን አላቀውም ነበር አሁን ወደዚህ ቦታ ተመርቼ ስመጣ የሚገርመህ አንድ ብቻ ነበር ጸበሉ ይዛኔ እንደዚህ ያልነበረ እና መጥቼ ወረፋ ይዤን የተጠመቅኩት በጣም ብዙ ህዝብ ነበር እና ተጠምቄ ሄድኩኝ በጣም ምግብ የሚባል ነገር እንጀራ የሚባል ነገር አልበላም እንጀራ ባፊን ደግሞ አልቀምስም ነበር በጣም ነበር የምታመመው እና ሐኪም ቤት ስሄድ የኩላሊት ኢንፌክሽን ይሉኛል የማጸን ኢንፌክሽን ይሉኛል በጣም ብዙ በሽታዎች ነው የሚነገረኝ እና ኪሎዬ 32 ነበር የገባው በወቅቱ ማለት ነው እና በጣም ታማሚ ነበርኩኝ መጣውኝ እዚህ መጠመቅ ጀመርኩኝ እግዚአብሔር ይመስገን በሳምንት ውስጥ ነው የምግብ ፍላጎቴ እየጨመረ ሄደ ጻድቁ ክብር ምስጋና ይድረሳቸው ያለማቋረጥ ብዙ ጊዜ ተጠመቅኩኝ አሁን ያው እንደምታየኝ ነኝ እግዚአብሔር የተመሰገነ ይሁን በጣም ብዙ ታሪክ ነው ተሰራልኝ ስለሆነ አሁንም ብዙ ሰዎችን እመክራለሁ የጸበል አቀማመጡ በመስራቅ ነው የሚፈላው ከመቅደሱ ነው የሚፈላው ሲጸለይበት ኪዳኑ ሲደረስበት ቅዳሴው ሲቀደስበት ሌሎ እንግዲህ ስርዓተ ቤተክርስቲያን የሚደረስበት ስለሆነ ከዚያ ውስር ስለሚፈላ ጸበሉ ስለሚወርድ ብዙ ፈውስ አለውና እንግዲህ ህዝብ ሁሉ መጥቶ እንዲፈወስ አደራላለሁ እናንተም ደግሞ መጣችኋል እግዚአብሔር ይስጥልን እግዚአብሔር ይባርክልን እግዚአብሔር ይቀድስልን ይሄንን አስተላልፋችሁ ሰውም ወደዚህ እንዲመጣ ከነበረው በሽታ አድኖ በጸበል ተፈውሶ ለዚህ በቅተዋልና አሁንም ዘመኑ እግዚአብሔር አምላካችን እንዲባርክለት ቅዱስ ፈቃድ ይሁንልን እግዚአብሔር ፈቃድ ይሁንልን ምስጋና አስቀድሶ ለእግዚአብሔር ሁላችንም ሞቅ ያለ እቺ ክርስቲያን አብረን እንድናሳድጋት አብረን እንድናለማት ለዚህ እዚህ ያላችሁም ውጪ ያላችሁም ሁላችሁ የቤተ ክርስቲያኑ አካውንት የንግድ ባንክ አካውንት ሂሳብ ቁጥር እንድትይዙ መልእክቴን አስተላልፍላችኋለሁ አስኮ መካነ ህይወት ቅዱስ አማኑኤልና አቡነ ገብረ መንፈስ ቅዱስ የሚል በቤተ ክርስቲያን ስም የተከፈተ ንግድ ባንክ 10,029,25,31,81 እደግመዋለሁ 10,029,25,31,81 የዚች ቤተክርስቲያን ሂሳብ ቁጥር የሚንቀሳቀስበት
يا أوي يا غير من فسق الدوس يا كدوس أبطاكي فتار يا كيم يا كدوس أمانيل بزيسي بيتا سكفتا ينجد بانك هيسامنو ينزاكو وكي الله كترم أغير وشتي الله كترم ولاكو بزي أكاون غنزم انتاس قبلن للمات انديون ينانتم لمنا اغزابير نسماكو أدوكو سمتو ورد اغزابير نيادرس اللاكو يتامم ماكو نتفقوسو تياكي اكو نملس اللاكو مما اياس قباكو ينزل الغرسيان نانتلوت نتالمو ديش الغرسيان ملكتوا تاسترا الفالج يهن أكاود يميان كساكسو سبكا قوائنو سلازي زيارة عملاقات لغو اللاكو ندية أقماكو اندرسوتو إفكاد اللاكو إثيوبيا أقراك سلامي عرقل دن أهونا زرسة مايات أبادا أكين هوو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 و